እንኳን ወደ ተወዳጁ ኤኬቲ ኦንላይን ትምህርት በሰላም መጣችሁ። ትምህርታችን ሳቢና በጣም አስደሳች እንዲሆን እየተመኘሁኝ የዛሬ የመጀመሪያው ሌሰናችንን እንጀምራለን። ይህን ትምህርት የማስተምራችሁ እኔ ኢንጂነር ተከተል እባላለሁኝ። ስለዚህ የዛሬው ትምህርታችንን በጣም አስደሳችና ማራኪ በሆነ መልኩ የመጀመሪያው ሌሰናችንን እንጀምራለን። ስለዚህ ውድ ተከታታዮቻችን ክላሱን በሚገባ ተከታትላችሁ አጠቃላይ መጨረሻ ላይ የሚኖራችሁን ነገር ማጠቃለያ ላይ የሚመለከተውን ነገር ማስቀመጥ ይችላል። ሶ የዛሬ ሌሰናችንን እንጀምራለን። ሌሰን 1 ወይም የመጀመሪያው ሌሰናችን ምንድነው? ሌሰን 1 ዋና ርዕሳችን የሚሆነው እንግዲህ የሳይንስ ትምህርት እንደመሆኑ መጠን የመጀመሪያው ሌሰናችን ሰብስታንስ ብለን እንጀምራለን። ምክንያቱም መጀመሪያ ደረጃ ቁስ ማለት ምን ማለት እንደሆነ ካወቅን ስለ ቁስ ወይም ምድር ላይ ያሉ አጠቃላይ ነገሮችን ያላቸውን ባህሪ ያላቸውን ጠቀሜታ ከነሙሉ ነገራቸው ልንረዳ ስለምንችል ይሄን ነገር ከዚህ ርዕስ እንጀምራለን። ምክንያቱም ውድ ተከታታዮቻችን ሰብስታንስ የሚለው እጅግ በጣም ሰፊ ነገሮችን ስለሚያካትት ይሄንን ማወቃችን ለኛ ወደፊት ለምናስበው የፈጠራ ስራ ሊሆን ይችላል ወይም ደግሞ የተለያዩ ሳይንሳዊ ምርምሮችን ለማከናወን ይሆናል ራሳችንን እንድናዘጋጅ የሚረዳን ነገር ስለሆነ ይሄንን በጥሞና እንድትከታተሉን ጋብዛችኋለሁ። ሶ መጀመሪያ ሰብስታንስ ማለት ምን ማለት ነው? ይሄንን ለተወሰነ ሰከንድ በውስጣችሁ ካብላላችሁት በኋላ ምን ማለት እንደሆነ የራሳችሁን ግምት ወይም እውቀት ተጠቅማችሁ ልትገልጹት ትችላላችሁ። ነገር ግን እንደ መግቢያ ሰብስታንስ ማለት የሚከተለውን ትርጓሜ ይዞ እናገኛለን። Substance means it has the following definition. Substance, any kind of matter. Substance malet, any kind of matter. Substance malet, any kind of matter. That have substance, any kind of matter that have constant physical property under a specific condition. ምን ማለት ነው? Substance, any kind of matter that have constant physical property under specific condition. Specific condition ስንል ምናልባት ግር እንዳይለን ያ ስፔሲፊክ ኮንዲሽን ብለን እናስቀምጠው ነገር በራሱ ምን ማለት ነው? ውድ ተከታታዮቻችን ስፔሲፊክ ኮንዲሽን ስንል አንድ የተወሰነ ሁኔታ ወይም አንድ ቋሚ የሆነ ሁኔታ ነው። ለምሳሌ at room temperature as an example ይሄንን እንደ መነሻ ልንወስደው እንችላለን። at room temperature ወይም አሁን ይሄን ትምህርት እየተከታተልንበት ባለው የሙቀት መጠን ማለት ነው። at room temperature water is liquid ውሃ አሁን ባለንበት የሙቀት መጠን ምን ሆኖ እናገኛለን? ፈሳሽ ሆኖ እናገኛለን ማለት ነው። room temperature የምንለው specific condition ይሆናል ማለት ነው። ምናልባት ይህንን specific condition የሚለውን ነገር
በሌላ ምሳሌ ማሳየት ካስፈለገ ወደ ውስጥ የምንተነፍሰው ኦክሲጅን ጋዝ አሁን ባለንበት የሙቀት መጠን ወይም ሩም ቴምፕሬቸር ላይ ማለት ነው ጋዝ ሆኖ እናገኛለን። ያ ስፔሲፊክ ኮንዲሽን ብለን ያስቀመጥነውን መሰረት አድርገን ነው። ስለዚህ ኮንዲሽናችንን سنቀይር ቁሶች ወይም ሰብስታንስ ብለን የጠራናቸው ነገሮች ሁሉ የተለያየ ባህሪያቸውን ያሳዩን። ስለዚህ ተከታታዮቻችን ሰብስታንስ ማለት ከላይ በተገለጸው መልኩ which is any kind of matter that have constant physical property under a specific condition. ቀጣዩ ርዕሳችን ወይም ቀጣዩ ዋናና ንዑስ ርዕሳችን የሚሆነው ምንድነው? ማተር ማለት በራሱ ምን ማለት ነው? ሰብስታንስ ስንል any kind of matter ብለን አስቀመጥን። What is the meaning of matter? ማተር በራሱስ ምን ማለት ነው? ምን ማለት ሊሆን ይችላል ብላችሁ ታስባላችሁ? እዚህ ጋር በጣም አጽንኦት ሰጣችሁ እንድትከታተሉ የምፈልገው ስለነዚህ ነገሮች ግንዛቤው ካላችሁ ወደ ውስጥ ገብተን የምንቀጥልበት ሌሰናችን ላይ ያለ ችግር የራሳችሁን የተሻለ ነገር ይኖራችኋል ብዬ ስለማስብ በጥሞና አሁንም እንድትከታተሉን ማሳሰቢያ ሰጣችኋለሁ። ሶ ማተር ማለት የሚከተለውን ትርጓሜ ይዞ እናገኛለን። ኦር ማተር ካን ቢ ዲፋይንድ አስ ዘ ፎሎዊንግ ማተር ሚንስ ኤኒቲንግ ማተር ሚንስ ኤኒቲንግ ዛት ኦኩፓይ ስፔስ ዛት ኦኩፓይ space and has mass. matter ማለት ማንኛውም ነገር ሆኖ ቦታ ሊይዝ የሚችል it occupies space ቦታ ሊይዝ የሚችል እንዲሁም mass ያለው ነገር ሁሉ matter ብለን እንጠራዋለን። ምናልባት ይህንን ነገር የበለጠ አስረጂ ሊሆን የሚችል አንድ ምሳሌ እናቀርብ። ምሳሌያችን ምናልባት የበለጠ ከላይ ያስቀመጥነው ነገር ስለሚገልጽልን የሰው ልጅ or human being የሰው ልጅ ወይም human being matter ልንለውን እንችላለን። ምክንያቱም ያንዳንዳችን ይሄንን የኤኬቲዩ ፕሮግራም سنከታተል ቦታ ይዘን ነው ያዳመጥን ያለው። ቦታ ባንይዝ ኖሮ እኛ በተቀመጥንበት ቦታ ሌላ ሰው ወጥቶ መቀመጥ ይችል ነበር። ነገር ግን እኛ ማተር በመሆናችን የራሳችን ማሳለን 50 ኪሎ 40 ኪሎ 60 ኪሎ ወይም ደግሞ እንደየ ሁኔታችን የራሳችን ማሳለን ቦታ ምን ይዛለን። ስለዚህ የሰው ልጅ ማተር ነው ማለት ነው። ሌሎችንም የተቀመጣችሁበት ወንበር ወይም መቀመጫ ሶፋም ሊሆን ይችላል ወይም በተለያየ ቦታ ይሄንን ትምህርት የምትከታተሉ ያላችሁበትና የተቀመጣችሁበት ቦታ የምትይዙ መሆኑን ማሳያ ነው። ሶ human being is matter። ሌላው እዚሁ ጋር በተጓዳኝ የምንጠቀምበት ቁሳቁሶች let's say computer ይሄንን ፕሮግራም ምናልባትም በኮምፒውተር ወይም በተለያዩ ስልክ ሊሆን ይችላል የምትጠቀሙ ከሆነ ኮምፒውተር ወይም ያ ስልካችንም ማተር ብለን እናስቀምጣውን እንችላለን። ምክንያቱም ቦታ የሚይዝ ነው እንደዚሁም በተጨማሪ ማስ ያለው ነገር ስለሆነ ቁስ ማለት ቦታ የሚይዝ እንደዚሁም በተጨማሪ ማስ ያለው እንደሆነ ልትገነዘቡ ይገባል። ሶ በቀጣይነት የምንመለከተው ነገር ምንድነው? ቁሶችን እንዴት አድርገን በዋነኛነት ሰመራይዝ ልናደርጋቸው ወይም ከፋፍለን ልንመለከት እንችላለን ስንል የሚከተለውን ርዕስ ልናስቀምጥ እንችላለን። ሶ next የምንመለከተው ነጥብ ቢኖር classification of
classification of substance. Classification of substance. Classification of substance. ምክንያቱም ከፋፍለን የምናጠና ከሆነ አንደኛ ጊዜያችንን ሁለተኛ ገንዘባችንን እንዲሁም በሶስተኛ ደረጃ የተሻለ ዕውቀት ይዘን ወይም የተሻለ ነገር ለመያዝ እንድንችል ስለሚረዳ በየመስመርና በየቦታቸው ከፋፍለን መመልከት ያስፈልገናል። ስለዚህ የሚከተለውን አይነት ቅርጽ ይዞ እናገኛለን ወይም substance በየቦታቸው መድበን سنመለከት የሚከተለውን ትርጓሜ ይዞ እናገኝም ክፍልፋ ይዞ እናገኛለን። substance ማለት የሚከተለውን ትርጓሜ ይዞ እናገኛለን ወይም ክፍልፋ substance so substance በዋነኛነት እንግዲህ ወይም which is classified into two broader class በሁለት አበይት ክፍሎች ከፍለን እንመለከታለን። ቁስ ወይም substance የምንለውን በሁለት አበይት ክፍል መድብን ያለን ምናልባት ከዚህ lower grade ላይ ስትማሩ እንደምታውቁት ህይወት ያለው ነገር በሁለት አበይት ክፍል እንደሚመደቡ ታውቃላችሁ። እጽዋትና እንስሳት እንደሚባሉት ሁሉ እዚም ላይ ቁስ ወይም ሰብስታንስ የምንለውን በሁለት አበይት ክፍል ከፋፍለን ያቻለን። የመጀመሪያው ፒውር ሰብስታንስ የምንላቸው ናቸው። ፒውር ሰብስታንስ ፒውር ሰብስታንስ የምንላቸው ሲሆኑ በሁለተኛው ምድብ ሚክስቸር ወይም በአማርኛው ድብልቅ የምንላቸው ናቸው። ንጹህ ልዩ ቁስና ድብልቅ። ፒውር ሰብስታንስ ራሱን ችሎ የሚመገደብ ወይም በውስጡ ሰፋ ያሉ ነገሮችን የሚያካትት አንድ ሰብስታንስ ክፍል ሲሆን ፒውር ሰብስታንስ የምንላቸውን እንደዚሁ አሁንም በሁለት አበይት ክፍል እንከፍላቸዋለን ወይም ዋና ዋና ብለን የምንጠራቸውን እናስቀምጣለን። የመጀመሪያው ፒውር ሰብስታንስ የምንላቸው ኤሌመንት ወይም ንጥረ ነገር የምንላቸው ናቸው። ኤሌመንት ወይም ንጥረ ነገር የምንላቸው ሲሆኑ ሁለተኛው ፒውር ሰብስታንስ ብለን የምናስቀምጣቸው ኮምፓውንድ ወይም በአማርኛው ውህድ የምንላቸው ናቸው። ኮምፓውንድ ወይም ውህድ የምንላቸው ናቸው። ውድ ተከታታዮቻችን ኤሌመንት እና ኮምፓውንድ ፒውር ሰብስታንስ ብለን ብንከፋፍላቸው በየራሳቸው ደግሞ የተለያዩ ነገሮችን አካተው ይገኛሉ። ስለዚህ እነሱ ምንድናቸው የሚለውን ከላይ ያስቀመጥነው ነገር እየጨረስን መሄድ ስላለብን እነዚህ ነገሮች እየጨረስን እንመልከት። በሁለተኛው ዋነኛና አበይት ምድብ የከፈልነው ሚክስቸር ወይም በአማርኛው ድብልቅ የምንላቸው ናቸው። ስለዚህ ሚክስቸር ማለትስ ወይም ድብልቅ ማለት ምን ማለት እንደሆነ ከተረዳችሁኝ በሁለት አበይት ክፍል ከፍለን ማየት እንችላለን። ድብልቅ ከውህድ እንደሚለያይ ለራሳችሁ በመነጋገር ከጓደኞቻችሁ ጋር በማውራት የተሻለና የተለየ ነገር የሚኖራችሁ ከሆነ እሺ በጓደኝነት አብላሉትና ወይም ተነጋግራችሁ የማን ትክክለኛ ምላሽ እንደሆነ መጨረሻ ላይ ከትምርቱ መረዳትና ማወቅ ትችላላችሁ። ስለዚህ ውህድ ምንድነው? ድብልቅ ምንድነው? ተነጋገሩበት። መጨረሻ ላይ ይሄን ነጥብ ሰመራይዝ አድርገን ታስቀምጡልኛላችሁ ወይም የተነጋገራችሁበትን ማለት ነው። ስለዚህ ሚክስቸር በሁለት መድበን አስቀምጠናል ስንል የመጀመሪያው አይነት ድብልቅ ወይም ደግሞ ሚክስቸር ብለን የምንጠራው ሆሞጂኒየስ
ሲሆን ሁለተኛው አይነት ድብልቅ ሄትሮጂኒየስ ብለን እንጠራዋለን። ሆሞጂኒየስ ወይም በአማርኛው ምንድነው? ዘረ ዋህድ የምንለው ነው። ዘረ ዋህድ ሲሆን ሁለተኛው ወይም ሄትሮጂኒየስ የምንለው ዘረ ብዙ ድብልቅ። ለዚህ ምናልባት አስረጅ እንዲሆነን አንዳንድ ምሳሌዎችን እንውሰድ። ሆሞጂኒየስ ሚክስቸር ወይም ዘረ ዋህድ ድብልቅ የምንለው ሁለት ቁሶች ከተቀላቀሉ በኋላ የምንመለከተው እይታ አንድና አንድ ነገር ብቻ ነው። አጽንኦት እንድትሰጡኝ የምፈልገው ሁለትና ከዛ በላይ የሆኑ ነገሮች ከተቀላቀሉ በኋላ የሚኖረን ውጤት አንድና አንድ ነው። ለምሳሌ የሚሪንዳና የውሃ ድብልቅ ሚክስቸር ኦፍ ዋተር and mirinda ውሃንና ሚሪንዳን ከቀላቀላችሁ በኋላ በብርጭቆ ሊሆን ይችላል፣ ጠርሙስ ሊሆን ይችላል፣ የተለያዩ ቁሳቁሶችን ወይም ሊያሳዩ የሚችሉ እቃዎችን ተጠቅማችሁ ሁለቱን ብትቀላቅሉ መጨረሻ ላይ የምትመለከቱት እይታ አንድና አንድ ነው። ቢጫ ቀለም ያለው ውህድ ነው። ስለዚህ ውሃና ሚሪንዳ ስለተዋሃዱ ዘረ ዋህድ ወይም ሆሞጂኒየስ ሚክስቸር እንላቸዋለን። ሁለተኛው ምሳሌያችን የሚሆነው የጨው ሙሙት ኦር ሳልት ሶሉሽን የምንለው ነው። ሳልት ሶሉሽን ማለት ጨው በውሃው ውስጥ ከሟሟ በኋላ የምንመለከተው እይታ አንድና አንድ ነገር ብቻ ነው። ጨውን ለብቻ፣ ውሃን ለብቻ ለይተን ማየት አንችልም በአይናችን። ስለዚህ ሳልት ሶሉሽን ሆሞጂኒየስ ሚክስቸር ብለን ልናስቀምጠው እንችላለን። ሁለተኛ ደረጃ ወይም በሁለተኛው ምድብ ውስጥ የተቀመጠው ሄትሮጂኒየስ ሚክስቸር የምንለው ዘረ ብዙ ድብልቅ ማለት ነው። ከዘረ ውሃድ የሚለይበት ዋነኛ ነገሩ ከተቀላቀሉ በኋላ የምንመለከተው እይታ ሁለትና ከዛ በላይ ይሆናል። ማለትም የተቀላቀሉት ነገሮች የራሳቸውን እና የራሳቸውን ባህሪ ይዘው እናገኛቸዋለን። ለምሳሌ ሚክስቸር ኦፍ ዊት ኤንድ ሜይዝ ወይም የስንዴና የበቆሎ ድብልቅ። የስንዴና የበቆሎ ድብልቅ በእጃችን ሁለቱን ቀላቅለን ብንመለከታቸው ስንዴም የራሱን ባህሪ ይዞ የራሱን ማንነት ይዞ በቆሎም የራሱን ማንነት የራሱን ባህሪ ይዞ እንመለከታለን እንጂ ልክ ጨዋ ውስጥ ከገባ በኋላ ሟምቶ የሚጠፋበትን ሁኔታ ላንመለከት እንችላለን። ሲለ ሁለቱም ስንዴም በቆሎም የራሳቸውን ባህሪ ይዞ፣ ስለዚህ ስንት እይታ ይኖረናል ማለት ነው? ሁለት እይታ፣ ስንዴም ለብቻው በቆሎም ለብቻው። ሶ እንደነዚህ አይነት ድብልቆች ሄትሮጂኒየስ ሚክስቸር ብለን እንጠራቸዋለን፣ ወይም ዘረ ብዙ ድብልቅ። አጠራርም ላይ ስያሜያቸውን ማለት ነው የሁለቱንም ስያሜ ያዘ ነው እንጂ ቀላቅለን መጥራት አንችልም። የስንዴና የበቆሎ ድብልቅ እንጂ ስንዶ በቆ ብለን መጥራት አንችልም። ስለዚህ ተከታታዮቻችን ሄትሮጂኒየስ ወይም ዘረ ብዙ ወይ ሁለተኛው ሆሞጂኒየስ ወይም ዘረ ዋህድ ድብልቆች በዋነኛነት ሚክስቸር በምንለው ርዕስ ስር ሲካተቱ ሚክስቸር በራሱ አንድ ቁስ ብለን የምንጠራው ወይም ሰብስታንስ ብለን የጠራ ነው አንዱ ፓርት ነው። ሌላው እዚህ ጋር
ማየት ያስፈልጋል ብዬ የማስበው ዋና ነጥብ ኤሌመንት ብለን የጠራናቸውን እንደዚሁ በሶስት አበይት ክፍል እንመለከታቸዋለን። የመጀመሪያው ኤሌመንት ብለን የምንጠራቸው ሜታልስ ወይም ብረት አስተኔ የምንላቸው ሲሆኑ፣ ሁለተኛው ኤሌመንት በምንለው ስር የምንመለከተው ነን ሜታል ይሆናል። በሶስተኛ ደረጃ የምንመለከታቸው ንጥረ ነገሮች ወይም ልዩ ቁሶች ሜታሎይድ ወይም ከፊል ብረት አስተኔ። ብረት አስተኔ ወይም ሜታል፣ ኢብረት አስተኔ ወይም ነን ሜታል፣ ከፊል ብረት አስተኔ ወይም ሜታሎይድ ብለን እንጠራቸዋለን። በዋነኛነት እነዚህን ሶስት ንጥረ ነገሮች አስቀምጠን ሁለተኛው ፒውር ሰብስታንስ ብለን ወደ አስቀመጥነው ደግሞ ስናልፍ ኮምፓውንድን እናገኛለን። ኮምፓውንድ ወይም ውህድ የምንለውን በዋነኛነት በሁለት አበይት ክፍሎች ከፍለን እንመለከታለን። የመጀመሪያው ኮምፓውንድ ብለን ያስቀመጥነው ኦርጋኒክ ወይም ካርቦናማ ውህድ ይባላል። ኦርጋኒክ ኮምፓውንድ ወይም ካርቦናማ ውህድ ሲሆን፣ ሁለተኛው ውህድ ወይም ኮምፓውንድ የምንለው ኢንኦርጋኒክ ኮምፓውንድ ነው የምንለው። ኢንኦርጋኒክ ኮምፓውንድ። ኦርጋኒክ ኮምፓውንድ ምንድን ነው? ኢንኦርጋኒክ ኮምፓውንድ ምንድን ነው? ያላቸውስ ባህሪ ምንድን ነው? የሚሉትን በቀጣይ ተከታታይ ትምህርቶቻችን የምንመለከተው ይሆናል። ዛሬ በዋነኛነት እያየን ያለነው ምንድን ነው? ቁሶችን እንዴት በየምድባቸው ማስቀመጥና መከፋፈል እንችላለን? ምክንያቱም ምድባቸውን ካወቅን ስለ አንደኛው ምድብ ጠለቅ ያለ ነገር ለማወቅ ብንፈልግ የተሻለ አይነት ግንዛቤ እንድንፈጥር ይረዳናል ማለት ነው። ስለዚህ በቀጣይነት የምንመለከተው ኤሌመንት ብለን ስለጠራናቸው ነገሮች ምንነት፣ ኮምፓውንድ ብለን ከፋፍለን ስለያየናቸው ነገሮች ምንነትና አጠቃላይ ባህሪያት ይሆናሉ። ውድ ተከታታዮቻችን፣ በቀጣይነት የምንመለከተው ነገር ኤሌመንት ብለን ያየናቸው ነገሮች ወይም ንጥረ ነገሮችን ኤሌመንት ብለን ያየናቸው ንጥረ ነገሮች በሶስት ክፍል ከፍለን እንዳየን ሁሉ ስለ እነዛ ነገሮች የተወሰነ መግቢያ የሚሆን ነገር እንሰጣለን ወይም እንነጋገራለን። ምክንያቱም በቀጣይነት ዝርዝርና ጠለቅ ያለ ጥሩ ነገር እና ጥሩ መሰረት የሚያስስት ትምህርት እየተሰጣጠን እየተማማርን ስለምንቀጥል ማለት ነው። ስለዚህ የመጀመሪያው ፓርት ወይም ኤሌመንት ብለን የጠራናቸው ሜታልስ ኦር ብረት አስተኔ ያልናቸው ናቸው። ሜታልስ ኦር ብረት አስተኔ ብለን የጠራ ናቸው። እስቲ ምናልባት ተቀምጣችሁ የምትከታተሉ ከሆነ ወይም በትራንስፖርት ውስጥም ሆናችሁ የምትከታተሉንም ከሆነ ወይም በተለያዩ አማራጮች የምትከታተሉን ከሆነ ባላችሁበት ቦታ ላይ ሜታል የሆኑ ንጥረ ነገሮችን እስቲ እንደ ምሳሌ መጥቀስ የምትሏቸውን በፍጥነት ለራሳችሁ ሁለት ነገሮችን አስቀምጡ። ምናልባት በዚህ ጊዜ ውስጥ አንዳንዶቻችሁ አንድ፣ የተወሰናችሁት ሁለት፣ የተወሰናችሁት ደግሞ በጣም ብዙ ምሳሌዎችን እንዳቀረባችሁ ተስፋ አደርጋለሁ። ለዚህ ትምህርት ወይም እዚህ ትምህርት ላይ እንደ ምሳሌ የማስቀምጥላችሁ እና በጣም ቀላል ከሆነው ነገር ብንነሳ ወርቅን እንውሰድ። ኦር ጎልድ። ጎልድ ወይም በአማርኛ ወርቅ የምንለው ብረት አስተኔ ኦር ሜታል። ኬሚካዊ ሲምቦሉ ምንድን ነው? AU። ወርቅ ወይም ጎልድ ጥሩ ምሳሌያችን ሊሆን ይችላል። ሁለተኛውና በጣም የታወቀው ምሳሌያችን አሁን ባለንበት ጊዜ ዘመናዊ የሆኑ ቤቶች ለበር፣ ለመስኮት እንዲሁም ለፓርቲሽን መስሪያነት የሚጠቀሙት አንድ ሌላ ብረት አስተኔ አለ። ብዙዎቻችሁ የመለሳችሁት ይመስለኛል። which is አሉሚኒየም።
አሉሚኒየም ወይም ኬሚካዊ ሲምቦሉ ምን ይሆናል? Al. ሶ እነዚህን እንደ ምሳሌ አቀረብን እንጂ እነዚህ ብቻ ናቸው ማለት ግን እንዳልሆነ ታሳቢ እንድታደርጉልኝ ይፈልጋለሁ። ሌላው ሁለተኛው ምድብ ብለን ያስቀመጥናቸው ነን ሜታልስ ኦር ኢብረት አስተኔ የምንላቸው ሲሆን ምሳሌ ለመስጠት ብንፈልግ ካርበን ኦር ኬሚካዊ ሲምቦሉን ምን ማለት እንችላለን? C. ካፒታል ሌተር C. which means carbon. ኢብረት አስተኔ ብለን ከምንጠራቸው ሁለተኛው ምሳሌያችን ሰልፈር ወይም ድኝ ኬሚካዊ ሲምቦሉን S ብለን ልናስቀምጥ እንችላለን። ምናልባት እናንተ የሰጣችሁት ከነዚህ ሁለት ምሳሌዎች የተለየ ሊሆን ይችላል። ስለዚህ እዚህ ላይ ተጻፉት ብቻ ናቸው ግን ማለት እንዳልሆነ አሁንም ግንዛቤ እንዲኖራችሁ ፈልጋለሁ። ሶስተኛው ኤሌመንት ብለን ያስቀመጥናቸው ሜታሎይድስ ኦር ከፊል ብረት አስተኒ። ለዚህ ምናልባት ተስማሚ የሚሆነን አንደኛው ምሳሌያችን which is known as silicon or symbolically ምን ብለን እናስቀምጣለን? Si. ሁለተኛው ምናልባት ይሄንን ትምህርት ኳስም ያያያችሁ ሊሆን ይችላል። የምትከታተሉ ተማሪዎቻችን ልትኖር ትችላላችሁ። ካንድ ከእግር ኳስ ክለብ ጋር ተመሳሳይነት ወይም ተቀራራቢነት ያለው አንድ ሜታሎይድ የሆነ ኤሌመንት አለ which is arsenic symbolically AS ተጽፎ የምትመለከቱ ከሆነ arsenic or is an example of metalloids። እነዚህ እንግዲህ በዋነኛነት ኤሌመንት ብለን ባየናቸው ትምህርት ላይ ወይም ደግሞ ርዕስ ላይ የምንመለከታቸው ሲሆን ሌላው የምንመለከተው ርዕስ ኮምፓውንድ ይሆናል። ስለዚህ ኮምፓውንድ እና ሚክስቸር ያላቸውን ዝርዝር ነገሮች በቀጣይነት ወይም በቀጣይ ርዕስ ላይ እንመለከታለን። ከላይ ላየናቸው ወይም ደግሞ ላነሳናቸው ነገሮች እንደ ጥያቄ ወይም ኤክሰርሳይዝ የሚሆናችሁን ከሚከተለው ወይም እንደሚከተለው አቀርብላችኋለሁ። ስለዚህ ጥያቄዎቹ ከስር ባለው አድራሻ ላይ ማስቀመጥ ወይም መጻፍ ይቻላል። So question number 1 which one is matter? ምክንያቱም matter የሆነውንና ያልሆነውን መለየት መቻል ስለሚኖርባችሁ። Choice A which is idea? ሐሳብ matter ነው ወይስ matter አይደለም? ሁለተኛው ምርጫ dream ህልም ቁስ ነው ወይስ ቁስ አይደለም? ምክንያቱም ቁስ ማለት ባህሪያቶቹን ወይም ያሉትን ፕሮፐርቲዎች ስለምታውቁ ይሄን ጥያቄ እንደምትመልሱት እርግጠኛ ነኝ። ሶስተኛው አማራጭ ወይም ሲ ዎተር። ከነዚህ መካከል ማተር የሆነው የትኛው ነው? ሁለተኛው ጥያቄ አሁን ባላችሁበት ወይም ይሄን ትምህርት እየተከታተላችሁ ባላችሁበት ቴምፕሬቸር at room temperature which one is gas ወይም በጋዝ ሁነት የምናገኘው ከሚከተሉት የትኛውን ቁስ ይሆናል? A water, B aluminum, C ወይም ሶስተኛው አማራጫችን ኦክሲጅን።
ሶስተኛው ጥያቄያችን which one is metallic element? Which one is metallic element? The first choice, A, oxygen. The second choice, sulfur. And the third choice, copper. ወይም መዳብ ማለት ነው። አራተኛው እና ቀጣዩ ጥያቄ ወይም ኤክሰርሳይዝ የምታደርጉት ጥያቄ ባላቸው ባህሪያቶች አንዱን ለይታችሁ እንድታውጡልኝ ነው። All are the same. ሁሉም ተመሳሳዮች ናቸው። All are the same except one. Except one in their conductivity. በማስተላለፍ ባህሪው አንዱ ከሌሎቹ የተለየ ነው። ያንን የተለየውን ምርጫ ታስቀምጣላችሁ። The first choice silver ወይም ብር የምንለው ሲሆን ሁለተኛው nitrogen ሶስተኛው aluminum አራተኛው ምርጫ gold ወይም ወርቅ። እንግዲህ የAK YouTube ተከታታዮቻችን የመጀመሪያው lesson 1 ትምህርት በዚህ ይጠናቀቃል። ይህንን ትምህርት በጥሞና ስለተከታተላችሁኝ ከልብ እያመሰገንኩ ትምህርቱን ላይክ በማድረግ ወይም ለጓደኞቻችሁ ሼር በማድረግ ትምህርቱ ለሌሎች እንዲዳረስ ማድረግን እንዳትረሱ። በጣም አመሰግናለሁ። ባይ ቻው።